እሺ ጋሳ አህመድ ባላለው ያፋሪ ሰባ መብቶች ድርጅት ሊቀመንበር ነኝ። መጀመሪያ ያፋሪ ሰባ መብቶች ድርጅት ሲቋቋም በወቅቱ በአፋር አካባቢ ሲፈጸም የነበረውን ሰባዊ መብት ጥሰቶች ለማጋለጥ እንጂ ሁሉንም የሰባዊ መብት ማለት በኢትዮጵያም ይሁን በዓለም ላይ ያሉ የሰዎች መብት እንዲከበር የሚታገል ድርጅት ነው። ዛሬ እዚህ ያመጣን ትልቁ ነገር ይሄ የተመሰረተው ህብረት አንደኛ ከአሁን በፊት በተናጠል ስናደርገው የነበረውን የሰባዊ መብት ጥሰቶችን የማጋለጥም የመስራትም ሁኔታ በጋራ በመሆን በኢትዮጵያ ደረጃ ተቋቁመን ሁሉም ኢትዮጵያ ክልሎችን ያካለለ ጥሰቶችን ለማጋለጥ የሚረዳ ነው ጥምረቱ። እዚህም ያመጣን ነገር ትልቁ ነገር ያ ነው። ምክንያቱም ለብቻችን ስናደርግ የነበረውን የሰባዊ መብት ጥሰት ማጋለጥ ሁሉም በጋራ በመሆን በኢትዮጵያ ደረጃ ኮምፓይል ተደርጎ በጋራ ስንሰራ ጥንካሬያችን ያሰፋዋል የሚል እምነት ስላለን ነው እንግዲህ ዛሬ ይህንን ህብረት ለመመስረት ያደረስንበት ምክንያት። እንግዲህ ከአሁን በፊት የአፋር ህዝብ ላይ ሲደርስ የነበረው በደል የዚህ ላንድ ግራቢንግ የመሬት ቅርምት አለ፣ የአፋርን አንጡራ ሀብቶች የቲፒኤልኤፍ መንግስት እንደፈለገ የሚበዘብዝበት፣ ግድያ የሚፈጸምበት፣ እስራት የሚፈጸምበት አካባቢ ነው። የማፈናቀልም ስራ ብዙ ተሰርቷል። ያንን ለኢትዮጵያ ወገኖቻችን እንዲሁም ለዓለም ህብረተሰብ ለማሳወቅ ብዙ ስራዎችን ሰርተናል። ያን ስንል ግን በአፋር ላይ ብቻ ተወስነን አልነበረም። ይሄ ድርጅት የተመሰረተው በቤልጅየም ዋና ከተማ ብራሰልስ ላይ ነው እና በአጠቃላይ በኢትዮጵያ ውስጥ ከሚንቀሳቀሱ የሰብአዊ መብት ተሟጋቾች ጋር በመሆን ነው ይሄን ነገር ስንሰራ የነበረው። ሰላማዊ ሰልፎችን ስናዘጋጅ ነበር። በኢትዮጵያ የሰብአዊ መብት ጥሰት ላይ መንግስት ሲፈጽመው የነበረውን በደል እስራትን በመቃወም በአውሮፓን ፓርላመንት ብዙ ሰላማዊ ሰልፎችን፣ ሂሪንጎችን ስናዘጋጅ የነበረበት ሁኔታ ነው ያለው። አሁንም ያለው ሁኔታ ካለፈው የተሻለ ነው እንበል እንጂ በአፋር ክልል ላይ ተቃዋሚ ፓርቲ አባላቶች ናቸው በማለት ማዋከብ፣ ከስራ የማፈናቀል አንዳንድ ነገሮች በአንዳንድ ወረዳዎች የሚታዩበት ሁኔታ ነው ያለው። በኢትዮጵያ ደረጃ ስናይም ለውጡ እንዳለ ሆኖ ነገር ግን በሰብአዊ መብት ጥሰት ላይ የሚፈጸሙ በየክልሉ ላይ የሚፈጸሙ ችግሮች ከጊዜ ወደ ጊዜ እየተባባሱ የሄዱበትና መንግስትም ትኩረት ሰጥቶ በዚህ በሰብአዊ መብቶች ላይ ሊሰራ ይገባል የሚል እምነት ነው ያለ። ምክንያቱም አሁን ከለውጡ ከመጣ ጊዜ በኋላ በአንድ በኩል የሰላም አየር የመተንፈስ ነገር እስረኞች የተለቀቁበት ሁኔታ አለ። በሌላ በኩል ደግሞ የተለያዩ እስረኞች እንደዚሁም ሌላ ስም እየተሰጣቸው የመታሰር ሁኔታዎች አሉ። ያ ነገር ሊቀር ይገባል የሚል እምነት ነው ያለን። በሰብአዊ መብት ተሟጋቾች ላይም እንደዚሁ የማስፈራራትና ዛቻ እየደረሰ ያለበት ሁኔታ አለ። ያ ነገር እንደ ህብረቱም በደንብ ልንሰራበት የሚገባና ይሄ ነገር እስከሚቆም ድረስ ትግላችንን መቀጠል እንዳለብን የሚያሳይበት ሁኔታ ነው ያለው። ከአሁን በፊት መንግስት በጅምላ የማሰር የተለያዩ የፖለቲካ አመለካከት ያላቸውን ሰዎች ሲያስረ ነበር። ይሄ አሁን ያው የመጣው ለውጥን በተመለከተ የተለያዩ ሰዎች ከስር ተፈተዋል። ነገር ግን ያ ማለት ሁሉ ነገር ተቀርፏ ማለት አይደለም። የተለያዩ የፖለቲካ ድርጅቶች በፖለቲካ አመለካከታቸውና ህዝቦችን በመቀስቀስ እርስ በራስ የማጋጨት ሁኔታ አለ። ያ ነገር ሊቀር የሚገባ ነው። እንደ አንድ ህዝብ ሁሉም የፖለቲካ አመለካከቱን በአንድ እኩል በሆነ ሜዳ ላይ አቅርቦ የህዝቡ ምርጫ ነው ሊሆን የሚገባው እንጂ ህዝብን በማጋጨት የሚገኝ ትርፍ እንደሌለ የፖለቲካ ድርጅቶችም ይሁን መንግስት ሊያውቀው የሚገባ ነገር ነው። ይሄ የሰብአዊ መብት ችግር በአፋር ክልል ላይም እንዳልኩሽ ቅድም አለ። የተወሰኑ ቦታዎች ላይ የተቃዋሚ ፓርቲዎች አባላቶች ናችሁ እነሱ ጋር ትሰራላችሁ በሚል የስራ ማፈናቀል፣ እገዳ፣ የተወሰኑ ነገሮች በመንግስት የሚፈጸሙ አሉ። በፖለቲካ ድርጅቶችም እንደዚሁ ህዝብን ከህዝብ ጋር፣ ጎሳን ከጎሳ ጋር ለማጋጨት የሚጥሩ አካላቶች እንዳሉ ተገንዝበናል። ያን ግን እየተከታተልን የማጋለጥና እንደዚሁም አንድ ነገር ሊታወቅ የሚገባው ነገር ምንድን ነው? ሰብአዊ መብት ጥሰት የፈጸሙ የመንግስት አካላቶች ለ27 ዓመት በአፋር ክልል ላይ ሲገሉ፣ ሲያስገድሉ፣ ሲዘርፉ የነበሩ አካላቶች አሁንም በስልጣን ላይ ያስቀምጧቸው እንዳሉ ነው የምናየው። ያ ደግሞ ለውጡን ያደበዝዘዋል የሚል እምነትን ያለን። በተለያየ የአማካሪነት የቢሮ ኃላፊነት የሰጧቸው አሉ። እነዛ ሰዎች መጠየቅ ካልቻሉ ሁለተኛው ጄኔሬሽን እነሱ ያልተጠየቁት እኛ ለምን እንጠይቃለን በሚል ያ የሰብአዊ መብት ጥሰት እንደገና እየተባባሰ ሊሄድ የሚችልበት ሁኔታ ስላለ ማዕከላዊ መንግስቱን እንደነዚህ አይነቶች ኮራፕትድ ወንጀለኞችን አቅፎ የሚሄዱ ነገር
መቆም አለበት ምክንያቱም አሁን እንደሚታወቀው ይሄ ብልጽግና ፓርቲ የሚባል አለ በአፋር ክልል ላይ ብዙ አንዳንድ ተቃውሞች ተነሳሉ ሲገልሉ የነበሩት ስማቸውን ቀይረው ከነበሩት ድርጅቶች ውስጥ ብልጽግና ሆኖ የመጡበት ሁኔታ አለ ብለው የሚቃወሙ አሉ። ስለዚህ እንደነዚህ አይነት ለምሳሌ በማዕከላዊ መንግስቱ ደረጃ እርምጃ የተወሰደባቸው የሰባት ሲጠሱ የነበሩ አካላቶች ባሉበት የአፋር ክልል ላይ ግን እንደም ስልጣን እየተሰጣቸው ያለበት ሁኔታ ነው ያለው። ያንን ነገር ማስተካከል ይገባል። እና ያንን የፈጸሙ አካላቶች ለፍርድ ሊቀሩ ይገባሉ የሚል እምነት ነው ያለኝ። እንግዲህ በተለያየ አጋጣሚ የሚዲያ ካቨሬጅ ነው እንግዲህ የሚሆነው አንደኛው ዛሬ ይሄንን እድል በማግኘት የምንጨምር ነው ያንን እንትንምለው ያ ነገር በደንብ ሊታሰብበት ይገባል። የማዕከላዊ መንግስቱም እናንተ ሚዲያም ይሁን ሌላ ሚዲያዎችን ይከታተላል የሚል እምነት አለኝ። በተለያየ አጋጣሚም ይሄንን ለመግለጽ የሞከርን ነው። የፌስቡክ ፔጆች አሉ ነው አፋር ሂውማን ራይትስ ኦርጋናይዜሽን እንዲሁም ደግሞ በተለያየ ስብሰባ ላይ ለማናገር የሞከርን ነው። ወደፊትም እንቀጥልበታለን። ምናልባት በዚህ በተፈጠረው የጥምረቱ ህብረት ውስጥም ሆነን እንደነዚህ ያሉ አካላቶች የሂውማን ራይትስ ዲፌንደሮችን ሊያስፈራሩ የሚሞክሩ የጥቃት ሊፈጽሙ የሚችሉ አካላቶች እኔም በቅርብ ጊዜ ውስጥ ጥቃት ለመፈጸም የተሞከረብኝ ሁኔታ አለ። ከውጭ ከመጣሁ ምናልባት አንድ 20 ምናምን ቀኔ ነው። እንደዚህ አይነት ሰዎችን ሁልጊዜ ልንታገሳቸው የሚገባ አይደለም። ኖርማልኛ መስዋዕትነት ለመክፈል ሁሉ ዝግጁ ነን፣ የህይወት መስዋዕትነትም ጭምር። ነገር ግን የኛ ህይወት መስዋዕትነት ስንከፍል ሌሎችም የኢትዮጵያ ህዝቦችም ይሁን የአፋርም አካባቢ የምንታገልላቸው ህዝቦች ይሄን ነገር በአንክሮና በቅርብ ሊከታተሉት የሚገባ ጉዳይ ነው እንጂ አንዳንዱ የጎሳ ችግር አድርጎ ሊያመጡ ይችላሉ። ያ ሲሰርቁ ጎሰኛ ያልነበሩ ሰዎች ለራሳቸውን ኪስ ያደለቡ ሰዎች ነገር ግን በኋላ ለመደበቅ ጎሳቸው ውስጥ የመሄድና በጎሳዎች መካከል ችግር እንዲፈጠር የማድረግ ሁኔታዎች ይታያሉ። ያ ነገር ሊቀረፍ የሚገባው ማዕከላዊ መንግስቱም ይህም በቅርብ ተከታትሎ እርምጃ መውሰድ ካልቻለ ነገሮች ከተባባሱ በኋላ የሚደረግ እንቅስቃሴ የትም ያደርሰናል የሚል እምነት የለኝም። እንግዲህ የበፊት የክልሉ ፕሬዚዳንት የነበሩት አቶ እስማኤል አሊ ሲሩ እኔ በያዝኩበት ሆቴል ቦታ ላይ በመምጣት እኔ ከሆቴል ስወርድ እንግዲህ ሰላምታ ላቀርብላቸው ስል ተነስተው ለመማታትና ጥቃት ለማድረስ የሞከሩበት ሁኔታ አለ። እሳቸው አሁን የሰላም ሚኒስተሩ አማካሪ ሆነው ተሹሞ ያለበት ሁኔታ ነው ያለው። ለ27 ዓመት ይሄንን ህዝብ ሲበድሉ፣ ሲያስበድሉ፣ ሲገርፉ፣ ሲያስገርፉ፣ ሲያስገድሉ የነበሩ ናቸው። ለምን ይሄን ነገር ለማጋለጥ ሞከርክ የሚል ነው በፌስቡክ ላይ አንስቷል የኔን ስም እንዲሁም የሚል ነገር ነው የነበረው። ያ ደግሞ የኔን ትግል ወደ ኋላ ሊያደርጉ የሚችል አይደለም። እስከ መስዋዕትነት ለመክፈልም ዝግጁ ነኝ። አሁንም ሊደርስብኝ የሚችል ጥቃቶች ሊኖሩ ይችላሉ፣ ግን ያንን ፈርቼ ወደ ኋላ የምልበት ምክንያት የለም። ድብድብ አይነት ነገር ነው የተሞከረብኝ፣ ግን በአካባቢው የነበሩ ሰዎች ጋር የመገላገል እንትን አድርገዋል። አሁንም ወደፊት ምክንያቱም እነሱ ከቲፒኤልኤፍ ጋር ሲሰሩ የነበሩትን ነገር ነው ሳጋለጥ የነበረው። ያ ደግሞ ምናልባት ከቲፒኤልኤፍም የተሰጣቸው ሚሽን ሊሆን ይችላል፣ የተለያዩ ነገሮች አላቅም። ያ ነገር ግን እኔ ምንም ያህል ከአላማ ወደኋላ የሚያደርገኝ ነገር አይደለም። ዝግጁ ነኝ ለሁሉም ነገር። ነገር ግን የአፋርን ህዝብ ሮሮ ሳላሰማ የሚቀርበት ነገር የለም። ሁለተኛም ነገ የአፋር ህዝብ ይቅርታ ካደረገላቸው እኔ በግለሰብ ምንም አይነት ጥላቻ የለኝም ከእሳቸው ጋር፣ ግን የአፋርን ህዝብ ሲበድሉ፣ ሲያስበድሉ፣ ሲገሉ፣ ሲያስገድሉ የነበሩ ናቸው። ብዙ መረጃዎች በእጃችን ላይ አሉ። አስፈላጊም ከሆነ ወደፊት መረጃዎችን የምናወጣው ይሆናል። አሉ የተለያዩ ባለስልጣኖች በፊት የነበሩ በሙስናና በተለያዩ ነገሮች የተሰናበቱና በኋላ በአማካሪነት ደረጃ እየተባሉ የመጡ አካላቶች አሉ። እነዛ ስማቸውን መጥቀስ ምናልባት አያስፈልግም እንጂ የተለያዩ ቦታዎች በክልሉ ላይ በአማካሪነትም በተለያዩ ቦታ ላይ የተቀመጡ አሉ። ነገር ግን ሁሉም በፊት የነበሩት ባለስልጣኖች አጥፍተዋል ማለት አይደለም። የተወሰኑ አካላቶች ያንን መሪ የነበሩና ከቲፒኤልኤፍ ጋር ቁርኝነት ኖሯቸው የእሱን ተግባራዊ ሲያደርጉ የነበሩ አካላቶች እንዳሉ ሁሉም የአፋር ህዝብ የሚያውቀው ጉዳይ ነው። የአፋር ህዝብ ለውጡ ወደ መሬት አልወረደም የሚል ጥያቄ ነው ያለው። አንደኛ በክልሉ በአንዳንድ ወረዳዎች ላይ ጎሰኝነትና ግሩፕነትን ያጠቃለለ የዚህ የመተካካት ስራዎች ተሰርተዋል የሚል ነው። የአፋር ህዝብን ወይም የወረዳውን ህዝብ ያላማከለ ነገር ግን የነፍስ አባቶች ከክልል ጀምሮ እስከ ወረዳ ባላቸው ሂደት ላይ አንድ ጎሳ ብቻ ወይም ሁለት ጎሳ ብቻ ተደርጎ ለስልጣን የማምጣትና
በተለይ ደግሞ ኮራፕሽን አሁን ይሄ ለውጡ ከመጣ በኋላ ላይ ተጠያቂነት የሚባል ነገር በጣም የለለበት ሁኔታና ሁሉም የግል ንብረቱ እስከማድረግ የመንግስት ንብረት የግል ንብረቱ እስከማድረግ የደረሰበት ሁኔታ ነው ያለው። ከዛ አንጻር ያፈር ህብረተሰብ አንደኛ ለውጡ አልመጣም ነው አንዳንድ ሰዎች እንዳልኩሽ የተቃዋሚ ፓርቲ አባላቶች ደጋፊዎች ናቸው በማለት ከስራ ማባረር የማፈናቀል ስራዎች አሉ። ወጣቶች ወደ ግንባር ይመጣሉ ተብሎ በመተካካቱን ስራ ይሄ ሪፎርሙ አለ ተብሎ ሲገመት የነበረው ነገር መሬት የረገጠ ባለመሆኑ ምክንያት ያ ጥያቄዎች አሉ። ሌላው ባለፉት ሁለት ሳምንታት ጫዋች አካባቢ በዚህ በኦሮሚያና በአፋር ድንበር መካከል ላይ የተደረገ ጦርነት ነበር። በዛን ወቅት በመከላከያ ሰራዊት አንድ የአፋር ወጣት የከተማ ወጣት ምንም መሳሪያ ያልያዘ በመገደሉ ምክንያት ያ መንገድ ለተወሰኑ ሰዓታቶች ተዘግቶ ብቻ ሳይሆን ሁለት የመከላከያ መኪናዎች የተቃጠሉ መሆን ነው። ከአሁን በፊት የአፋር ወጣቶች ባደረጉት ትግል ላይ አንድም አይነት ንብረትም በህይወትም ላይ ምንም አይነት እንትን ያላደረሱበት ሁኔታ ነው ያለው። ነገር ግን አሁን የመጨረሻው ይኖ ተስፋዬ መቁረጥም ይሁን አላቅም ብቻ ሁለት መኪናዎች የመከላከያ ሰራዊት መኪናዎች ተቃጥለዋል። በእርግጥ መቃጠላቸው ትክክል አይደለም ብዬ አምናለሁ። ምክንያቱም ከአሁን በፊት የነበረው የአፋር ወጣቶች እንቅስቃሴ ሰላማዊና ማንንም ያልነካ ከአሁን በፊት ያለፈው ዓመት እኔ መንገድ ሲዘጋዛው ቦታ ላይ ካስከፈቱት ውስጥ አንዱ ነኝ። የአፋር ህብረተሰብ በሰላማዊ መንገድ ለሹፌሮች ውሃ በመስጠት ምግብ በማቅረብ ያንን መንገድ ይዘጋ እንጂ ምንም አይነት ንብረትና በህይወት ላይ ጉዳት ሳይደርስ የተጠቃለለበት ሁኔታ ነው ያለው። ጥያቄው ግን አሁንም በመጠየቅ ላይ ያለው ወጣት ሁልጊዜ እየተገደልን ነው። ለምሳሌ ገዋን አካባቢ ቢዒዳ የሚባል አንድ ወጣት 17 ዓመት ወጣት በመከላከያ ሰራዊት ተገሎ ምንም አይነት በዛ መከላከያ ሰራዊት በገደለው ላይ ለፍርድ የቀረበበት ሁኔታ የለም። ሁለተኛ አሁን በአዋሽ ላይ እንደዚሁ ሁሴን አባ ሀባ ተብሎ የሚጠራ የ18 የ19 ዓመት ወጣት ነው በመከላከያ የተገደለው። ይህ ህብረተሰብ የመበሳጨት ሁኔታ አሳይቶ ነው ያን የፈጸመው። ስለዚህ ገዳዮች ለፍርድ መቅረብ አለባቸው የሚል እምነት አለኝ እኔ። ምክንያቱም ማንም ይሁን ማን ከእንትን ከህግ የበላይ የሚሆን አካል የለም። መከላከያም ይሁን የጸጥታ አካልም ቢሆን ለፈጸመው የሰብአዊ መብት ጥሰት ሊጠየቅ ይገባል የሚል እምነት ነው ያለኝ። ስለዚህ መከላከያም ይህንን በውስጡ ያሉ ያልተደመሩ ይህንን ነገሮች የሚያባብሱ አካላቶች ላይ እርምጃ መውሰድ አለበት ብዬ አምናለሁ። ከዛ አንጻር የአፋር ህብረተሰብ አሁን በተለያየ ሁኔታ የኢኮኖሚ የፖለቲካና የሶሻል ጥያቄዎችን የሚያነሱ ወጣቶች እየተበራከቱ ያለበት ሁኔታ ነው ያለው። ጥሩ የሆነ ግንኙነት አለን። ምክንያቱም ማንም ጥላቻ የለውም ከአፋርና የአፋር ህዝብና የትግራይ ህዝብ ማለት ነው። ግን በባለስልጣኖች መካከል የተለወጠ ነገር አለ ብዬ አላምንም። ቲፒኤልኤፍ የነበረው ቲፒኤልኤፍ ነው። የነበሩ ገዳዮቹ አስገዳዮቹ የነበሩት ናቸው። ስለዚህ ያላቸው ግንኙነት ያን ያህል ግንኙነት ያላቸው አይመስለኝም። ግን እንደ ህዝብ ምንም አይነት ችግር የሌለ እርስ በራሳቸው በሰላም የሚኖሩ ህዝቦች ናቸው። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑን። እናመሰግናለን።